ሰላም ዲናችሁ ነው ባላለሁ እኔ ደሞ ጀምበሩ ባላለሁ you watching ding tv behind the beats ይመቻችሁ hustling grind and strife live your life live live your life live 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 your life say hip hop በስራት የጀመርኩት i think high school ያለው ነው and መጀመሪያ producer አልነበርኩም i used to rap first i got into producing a lot more but in hip hop journey ሲጀምር እኔም high school ያለው ነው የጀመርኩት Telegram ላይ ነበር መልቀው እና seriously አልወስደውም ነበር እንደ ሙዚቀኛ ነኝ ብዬ ምናምን ሳይሆን በቃ ምሳራቸው በጣም ብዙ ፕሮዲስ ማረጋቸው ቢቶች በዙና ከዛ በኋላ ወቀስ በቀስ ግቢ ስገባ ራሴን ያስተማርኩ ከፕሮዳክሽን ወደ ሚክሲንግ ወደኛ ሀገር በቀል የሆኑ ነገሮች ስልተምቶች ምናምን የገባው ቀስ ያል በደዘይ መጣሁት በቁም ነገር እኛ መለስ ቀለስ ከላይ መድረስ እንዴት ቅልፉት ተለህልም ተነስ ምን አስፈለገ እንዴት ሙዚቃ ታፍ ነው አዘ ከሪየር እውነት ለመናገር የሆነ በጣም ፔሽንስ ይፈልጋል ግን እንዳልኩት ከሃይ ስኩል ጀምሮ የሆነ ቦታ እንደምደርስ አታውቃለህ ሙዚቃ ስትሰራ ፎር ሹር አንድ ቀን ብድግ ብዬ ምናምን ሳይሆን ፕሮሰስ ነው መጀመሪያ ሆም ስቱዲዮ ነበር ቤት ውስጥ ነበር መሰራው ከቤድሩም ስቱዲዮ ነው ወደ ትልቅ ስቱዲዮ ገባሁት ሶ ጀርኒ አለው ግን ካሪየር ዋይዝ ያው በተለይ ኢትዮጵያ ስለሆነ ኢትስ ሃርድ አሁን እኛስ ሙዚቃ ብለን ስንጀምር ብዙዎቻችን የሆነ ሙዚቀኛነትን እንደ like seriously ምንወስድበት ጊዜ የለም maybe የሚፈጠረው ምንድነው eventually ለምሳሌ high school ያለው ብዙም ያን ያህል አልሰራም ግን ካምፓስ ገብቼ ከመማረው ነገር በላይ ራሴን በቃ ሙዚክ እየሰራው ሳገኝ ከይ ነገር maybe value ማረገው ከምንም ነገር በላይ ይሄን ነገር ነው ብዬ ክላስም ላይ ያለኝ ያን ያህል like deeply invested አይደለም ስለዚህ i might as well ወደ ሙዚቃው ሙሉ በሙሉ ብሰጥ ይሻላል ብዬ ማለት ነው mostly ቅድም እንዳልኩት መጀመሪያ i started out as a rapper ከዛ ፕሮዲዩሲንግ ደግሞ ትንሽ ቻሌንጅም ነበረው and exciting ስለነበረ ለኔ so i preferred it comfort zone ነገር ነው እንጂ like የሚበልጥብኝ የለም አንድ ላይ የሚሆን ነገር ነው ፕሮዲዩስ ማድረግ ከቻልክ የበለጠ ካንተ ጋር ከራስ ጋር መስራት ይችላል ኤክስፐሪመንት ማድረግ ይችላል የሚለው ነው we got promised by the lord that's a story we've been told but together through the weather but asato we be gold okay hip hop and consume ያረኩት አይነት ሙዚቃ ለኔ አብዛኛው hip hop ነው like high school ያለው መስማው አብዛኛው እንደዛ ነው ዛኔ ደግሞ በጣም ሄቪሊ ሙዚቃ መስማ ሳድግ ሙዚቃ እየሰማ ያደኩ ሰው አይደለሁም ስለዚህ የሰማዋትን ያቺ ትንሿ ሙዚቃ በጣም ትልቅ ተጽዕኖ ያሳደረብኝ የሂፕሆፕ ስልት ሙዚቃ ነበርና በቃ ለኔ ወዝ በጣም በቀላሉ እረዳው ብዬ ማስበው ያንን ካልቸር ያንን አይነት ጃንራ ነበር ሶ እንዴት ነው እኛ በራሳችን ሙድ የራሳችን ላይፍስታይል የራሳችን አኗኗር በሚገልጽ ሁኔታ ይሄንን ስልት ይሄን ሙዚቃ ምን ሰራው በሚል ሁኔታ ነበር ሰራይ ነበረው ጋሚያይፈራም biggest influence ከድሮ ከሆነ producers JD La ከዚህ ሀገር ኤልያስ መልካ በhip hop ከሆነ ደግሞ Nas Jay-Z all the great hip hop artists but them influence are going to be asubalo ድሮ እና DMX ተዝባይለኝም እና Biggie mixtapes ምናምን የሚከፍቱ ሚንጀራሶች ነበሩና ያ ፊሊንጉ ትዝ ይለኛል በቃ የሆነ ታድ ግራስ የማዳመጥ ጀምር ሙዚቃ በጣም ኢንስፓየር ያደረገኝ ጄ ኮል ኬንድሪክ ላማር የተወሰነ ድሬክ የተወሰነ ኤሚነም ኤልያስ መልካ ሮፊ ካስማሰ ከተወሰኑት ከሚቆጠሩት ማለት ነው ኢንስታግራም ላይ ኢቢኤስ ፍሪስታይል አድርጎ ከዛ ውስጥ ስቱዲዮ አናውቀው ምናምን ተብሎ ከዛ ስቱዲዮ ጠሩት ናስሞ ተዋልኩኝ ከዛ ቁጫል አበር እንደዚህ እንደዛ በለድ በተነው የሰውን አጥር ባቀሜ ልታገል እኔም በራሴ አንተም በራስ የራስ ራስ ራስነ አው I remember ዛኔ ራስ ራስ ደግጦኛል cuz he had a better EP yeah you already had like 7 tracks bro በጣም ይጨሱ production wise everything አልቋልና like you I was amazed ዛኔ ራስ so ዛኔ ማስተውሶ እንደዛ ነው ሙዚቃዬን ያጫወትኩ ምን አንደበት በቃ ከዘወደዱት አብረን መስራት ጀመርን ይያለ ነው 3 አመት ነው እንጀራ ብቻ ልብላ ፍርፍር እንጀራ ብቻ ልብላ ፍርፍር ፍርፍር ይተራው የሆኑ በቃ የተወሰኑ ሳምንታት ውስጥ ነው ከስቱዲዮ ወጥተን ሌላ መኖሪያ ቤት ውስጥ ሆነን ሙዚቃ እንሰራ ብለን ሳይሆን ምንድነው የተሰማን ያለው ምንድነው አሁን ምን አይነት ሙድ ውስጥ ነው ያለነው ብለን ፕሮዳክሽኑም ሲሰራ
ግጥሙ ሲጻፍ ሲቀዳ ምናምን አብዛኛው ፕሮሰስ በቃ ሮ ፋን በቃ ፈታ ያለ ነው የሰራነው ነው ከኤሌመንታችን ወተን የሰራነው ውስጥ ወዝ ላይክ አ ፍሬንድ ስፖት ቁጭ ብለን በቃ ወይኔ ቢት እየሰራው ጄ መቻል ከዛ ሱዛው ጋር እየጻፈ ነው ፕሮዳክሽን ዋይዝ ደግሞ ያው አንድ ላይ ነው ከዚህ በፊት የምንሰራው በተፍተፍም አንድ ላይ ስንሰራ ስለምናውቀው ሶ ማስተሪንግም ጄ ይሰራዋል ሚክሱን ላይ ትንሽ ነካዋለሁ ሲጻፍም እዛው ጋር ነው እንዳለው ላይክ ሶስት ሳምንት ራሱ ከተባለ ሙዚቃ እንስራ ብለን ስላልሰራ ነው የሰራናቸው ሙዚቃዎች ሰብስበን ስናያቸው ሶስት ሳምንት በኋላ ይሆናል እንጂ ሜቢ አክቹአሊ 6 ቀን ምናምን ሊሆን ይችላል ላይክ በቃ አንድ ቀን አንድ ትራክ ያድቃል አንድ ቀን ምናልባት ሁለት ትራክ ይሰራንበት አንድ ቀን አለ ይሄ ረጂሙ ፕሮሰስ ከተሰራ በኋላ አክቹአሊ ፓኬጅ ሲደረጋላ ሚክስ ምናምን ማስተር ተደርጎ አልበም አርት ተሰርቶ ፕሮዳክሽን ሮል አውት ምናምን እሱ ፓርት ነው ምናልባት ያንዛዛው እንጂ በጣም አጭር ጊዜ ነበር ስርዓተ አንጻር መሪ ፈጣሪ የሞላል ቀሪ ዘካሪ ስሙ ተጠሪ መኮንን ለኛ ተፈሪ ነው ጀግና ነፈሪ ደቃሽ ፍርፍር ለምን አላችሁት ለሚለው ሜቢ ኦኖ ኢፒዩ አስ ጄዩ ሴንት ፈታ ያለ ነገር ነበር አንድ አልበም ታይትል ሲባልም ያው ለጊዜ ላይክ ብሬንስቶርም እየተደረገ የሚወጣ ነገር ነው ላይክ we had ሶስት አይነት አይዲያዎች ግን ቀለል ያለ ነገር እንዲሆን ነበር የፈለግነው ፕላስ ደግሞ ፍርፍር ሚለው ቻክ እኔም በጣም ወዶ ቻክ ነውና ከጄ ጋር ያወራን ማራም ነበር እናምን why don't like ፍርፍር ብንለው ስለተባለ ከዛ like ቻኮቹን እየሰማናቸው ስንሄድ እንደተባለው like የሆነ ፕሮጀክት እና አስብ ተብሎ አይደለም የተሰራው so ዘዛው በዛው ራሳቸውን ፒሶቹ ፊት ያደረጉት ስለዚህ ቀለል አድርገን ፍርፍርን በለው ተባለ ፈርፈር ደሞ ያለ ነው ከዛም አይነት ነገር አለው ሰለንጀር አለምን ታወራለ ቢባል ጠግቦ መራብ ነው ወይስ ተርቦ መጥገብ ነው የሚሻል ወልዶ መሳብ ነው ወይስ ዋጋ መስጠቱ ያን ኖስታልጂ ጎልደን ኤጅ ወደዚህ አምጥቶ ካለው ደሞ ነገር ጋር አጣምሮ ወደፊት ወደ መልአክ አይነት ነገር አለና ያንን ጎልደን ኤጅ ያንን ፊሊንግ መመለስ አለብን ለምሳሌ ፎቶ ላይ ጋሽ ሙላቱ አሉ ጋሽ ሙሊ ደሞ አሁን ከኛ ጋርም ያላቸው ሪሌሽንሺፕ አለና የሆነ የካብንም ነው ያንን ጀነሬሽን ያንን ጎልደን ኤጅ የካብንም ስለነበር ነው ፕላስ ደግሞ ያው ሁሉም እንጀራ ይበላሉ ብለና አስባለሁ ስለዚህ ፍርፍር ይወዳል በዛው ስንም ለመጨመር ያው ፓወርድ ባይ እንጀራ ቢሎንም ቲዮሪ ለመጨመር ነው ዋትስ ኔክስት ፎር ፍርፍር ያው ኦብቪስሊ ቪዲዮ ስቲል ሌሎች ቪዲዮዎች አሉ መለቃቸው ሙዚክ ቪዲዮዎች ቪዥዋሎች ፍርፍር ሚለው ብራንድ ራሱ ገና ላይክ በቪዥዋሊ በቲሸርት መልኩ ናምን አስበናል ይዘን ለማምጣት የተወሰነም ደግሞ ሼር ያረግናቸው ነው ተፍተፍን ምንም ላይስም ነበር ኮረሽ ነበር ከዛ ያው ለኛ ካች የሆነው ነው እንዳርስት እንጠቀመው ብዙ ጊዜ እንጂ ትራክ ተሰርቶ ትራኩ እየተሰራ ፕሮጀክት ዋን ምናም ሊሆነስም ነው ቢኖር ብዙ ጊዜ ከዛ ዘፈኑ ሲያልቅ እንሳመውና ላይክ ለሶስን ልክ ነው ባይ ዘ ወይ ሳይታስብ አሁን ለምሳሌ ተፍተፍ 1 ቢ ለጄ ካላኩለት በቃ ስሙ ይሆናል ኦሬዲ ሙዚቃው ውስጥ አለ ሐሳቡ ሙዚቃውን ሊገልጽ የሚችለው ትልቁ መሪ ሐሳብ እኛም ያንኔ ስንሰማው ተፍተፍ ለማለት ከፍ የሚለው ሐሳብ ስለነበር አሁን ተፍተፍን እንደዛ ነበር በጣም ሲምፕል ነበር ቅመማው የፍርፍር መግቢያ ነውና እንደ ቀምሻ ነገር ነው ያለሽ ትንሽ ማጣፈጫ ነች ያዘው ያዘው ሐሳባችን እስቲ ያዘው ምናን ብለን የሆነ እየደነገግን ያለነውም ነገር አለ አስብለን እናተራመሰው መስለናቸው ተራሰው አስብለን እናተራመሰው ያዘው ያዘው ጥምር ጣም አንድ ከውጭ የመጣች ሳራክ የምትባል አርቲስት ጋር ኢትዮጵያና የአይገስ አትላንታ ለልቻል ሂፕሆፕ ፊውዝ አርገን ስለሰራን ታዋቂኝ ከምንም በፊት እንተዋቅ እስቲ አይነን ነገር ነው ኢትስ ቬሪ ሲምፕል ሙዚቃ ውስጥ አለ ብዙ ጊዜ ይረሱ እዛ ጋ ነው Oh, trust the process. Like በመተሰሩት ነገር ማኑ like ዛሬ dark ቢሆንም ነገ there's going to be something brighter, especially in music. When I believe in trusting the process. Especially beats ሰራም ናምን ቀጥታ አይዲያው መጥቶ ሳይሆን ሌሎቹ 10 ቢቶች መስራት ሊኖርብኝ ይችላል 11ኛው ለማግኘት አይሆን 10 ሳምፕሎች መስማት ሊኖርብኛል 10 ዘፈኖች proactive mentality ነው የሚያስፈልገው reactive አትሁኑ ሰው መጥቶ እናንተ ጋር መጥቶ ጀግናናችሁ ታለንትናችሁ ሚላችሁ ሲያቅ ነው እንዲያቅ መጀመሪያ እናንተ proactive ሆናችሁ you got to show them like እኔ እንደዚህ ነኝ ምናምን ተፍተፍ ማት አለባችሁ አሁን ደግሞ social media አለ ብዙ ነገር አለ make sure to listen to ፍርፍር so on every platform ሁሉም platform YouTube Spotify Apple Music you name it ሁሉም ላይ አለ ፍርፍር እየበላችሁ
ፍርፍርን ከሻይ ጋር በዚህ ብርድ ደው ከሻይ በቃ ይሄ ተረጋግታችሁ ሰሙት ኢፒ ነው ሆኖ ነበርኩኝ እኔ ደሞ ጀምበሩ ነኝ የተከታተላችሁ የነበራችሁት behind the beats by Dink TV now ይመቻችሁ እናመሰግናለን እዛ ጋ ነው እዛ ጋ